السلام عليكم ورحمة الله وبركاته ودي learning mathematics tube ተከታታዮች እንደናችሁ ሁሉ ደህና ከኔ ጋር ፒስ ነኝ የኛ ቻናል እንደሚታወቀው ሀገራችን ኢትዮጵያን በሂሳብ 7 እርምጃ እናስቀድማት የሚል ይዘት ያለው መሪ ቃል ይዞ ታጥቆ የተነሳ ይመስላል ዛሬ እንግዲህ ይዞላችሁ የመጣው the trick to calculate a square root without calculator አጃኢብ በሚያስብል ጥበብ አንድን ቁጥር ከራዲካል ያለ ካልኩሌተር ማውጣት እንደማለት ነው ይህ እንግዲህ የቻናሉ ባህሪ ነው ሰብስክራይብ እና የደውል ምልክቱን በመጫን የጥበቡ ተቋዳሽ ሆኑ መልእክታችን ነው Alright ወደ ትምህርቱ ስንገባ እንግዲህ ከ1 እስከ 9 ያሉ ቁጥሮችን ስኩዌር ሲሆኑ ወይም the power of 2 ሲሆን የሚያመጡትን ውጤት መለየት ነው ይህ ሁሉም ሳይቀዋል ልክ እንደዚህ ማለት ነው ውጤታቸውም ይህ ነው እነኚህን ሸምድዳችሁ ይዛችኋል ቤተሰብ አረጋለሁ ምክንያቱም አንድ ሶስተኛ ክፍል ተማሪ ይሄን ያቀዋል እነኚህን ማወቃችን ለኛ ጉልህ ሚና ይኖረዋል አንድን ቁጥር ከራዲካል ለማውጣት ማለት ነው አሁን የመጨረሻ ዲጂታቸውን እንፈልጋለን እያንዳንዳቸውን አሁን ያገኘናቸው ማለት ነው የመጨረሻ ዲጂታቸው ምንድነው እነኚህ ናቸው እንግዲህ የመጨረሻ ዲጂት የሚባሉት ማለት ነው በነገራችን ላይ አንድ ሚስጥር ልንገራችሁ if one number multiplied by itself the last digit must be 1 4 5 6 or 9 አንድ ቁጥር በርሱ ሲባዛ የሚሰጠው ሪዛልት 1 4 5 6 ወይንም 9 ነው ለምን ይጠቅመናል እስኪ አንድ ቁጥር ስናወጣ እንግዲህ 3249 okay which one is the last digit 9 okay and then ዘጠኝ መጨረሻቸው የሆኑትን እንፈልጋለን ከዚህ ማለት ነው እነማን ናቸው ዘጠኝን ያዙት 3 and 7 which means the answer of the last digit must be 3 or 7 የመልሳችን የመጨረሻ ዲጂት 3 ወይንም 7 ነው እንዴት እንለየዋለን በኋላ ከዛም ዘ ሰከንድ ዲጂት ካንሰል የሁለተኛው ዲጂት ሁሌም ማጥፋት ይኖርበናል ሁሌም ስንሰራ ማለት ነው ቀጥታ ወደ ሁለቱ ዲጂት ነው የምናልፈው ወደ 32 ማለት ነው 32 is not perfect square 32 perfect square አይደለችም ከሷ በታች የሆነ perfect square ማን ነው ከሷ በታች ያለን እንፈልጋለን ማን ነው 25 ነው 25 ከዛ 5 ሆኖ ይወጣል ማለት ነው so the answer is 53 or 57 which one is the exact answer የትኛው ነው ትክክለኛው መልስ ለሚለው 5ን በ6 እናበዛለን ተከታይ ማለት ነው ኮንስኬቲቭ ሆኑት 5ን በ6 እናበዛለን 30 ከዛም ራዲካል ውስጥ ያለውን 2 ዲጂት እናወዳድራቸዋለን ማለት ነው ስኩዌር ሩት ውስጥ ያለው 32 ከ30 ስለሚበልጥ መልሳችን 57 ነው greater than or equal to ማለት ነው greater than or equal to ከሆነ the answer is 57 but less than ከሆነ ግን መልሱ 53 ነው ይሄ ደግሞ 57 ነው ማለት ነው let us see the other example 8464 አሁን ላስት ዲጂታቸው 4 የሆነ ቁጥሮችን እንፈልጋለን ይህና ይህ እነማን ናቸው አራትን ያዙት 2 and 8 ስለዚህ የመልሳችን የመጨረሻ ዲጂት 2 ወይንም 8 ኦኬ ከዛም በመቀጠል ዘ ሰከንድ ዲጂት ማለትም 6 ካንሰል እናደርገዋለን ማለት ነው ወደ 84 እናልፋለን በቀጥታ ሁለተኛው ዲጂት ካጠፋን በኋላ ማለት ነው less than 84 የሆነ ፐርፌክት ስኩዌር 81 ነው ስለዚህ ሲወጣ 9 ነው ስለዚህ መልሳችን 92 or 98 ከዛም በመቀጠል የመልሱን ትክክለኛነት ለማወቅ 9ን በ10 እናበዛለን መልቲፕላይድ ስናደርግ 90 ይመጣል ማለት ነው ይህ 90 ኮምፔርድ እናደርገዋለን ከማን ጋር ከ84 ጋር ማለት ነው which one is greater 84 is less than 90 therefore the answer is 92 የበለጠ ክሊር እንዲሆን አንድ ተነሽ ያለ ቁጥር ይሄንን እናጥፋና ማለት ነው
ኦኬ አሁን የምናየው ደግሞ 676 ላስት ዲጂታቸው 6 ሲሆን ማና ማናቸው 4 and 6 ከዚያም ሰከንድ ዲጂት ካንሰል ከዚያም በመቀጠል 6 ፐርፌክት ስኩዌር ስላልሆነ 4ን እንወስዳለን 4 4 ከራዲካል ሲወጣ 2 ይሆናል ማለት and then 2 multiplied by 3 the result will be 6 equal to 6 therefore the answer is 26 learning mathematics tube ይዞላችሁ የመጣውን የዛሬ ትምህርት በዚሁ ተጠናቀቀ ለቻናሉ አዲስ ከሆኑ ሰብስክራይብ ያደርጉ ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ ከወደዳችሁት ደግሞ ላይክ ማድረግ አይዘንጉ ቸርን ሰንበት